ብዙዎቻችን በተለይ በአሁኑ ጊዜ የተለያዩ አፕሊኬሽኖችን በመጠቀም ብዙ ሰዓታችንን እናባክናለን። ቴሌግራም፣ ኢንስታግራም፣ የተለያዩ ፌስቡክም ሊሆን ይችላል። በጣም ብዙ አፕሊኬሽኖችን በመጠቀም ጊዜያችንን እናባክናለን። በዛሬው ቪዲዮ ያንን የጊዜ ፍጆታ በትንሹም ቢሆን የሚቀንስልን ምርጥ የሆነ አፕሊኬሽን አሳያችኋለሁ ማለት። ሰላም ዲናችሁ ዲዩቲዩብ ቻናሌ ቤተሰቦች፣ ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ በጣም ምርጥ የሆነ አፕሊኬሽን አሳያችኋለሁ ማለት ነው። ወደ አፕሊኬሽኑ ከግባታችን በፊት ግን ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ወደ ቪዲዮ ስንገባ አፕሊኬሽኑ ማይንድሊክ ይባላል። እንከፍቷለን አፕሊኬሽኑን። አፕሊኬሽኑ ልክ እንደከፈታችሁት እንደዚህ ይመጣላችኋል። ኮንቲኒው ትልታላችሁ ማለት ነው። ከዛም ሁሉንም ፐርሚሽን ይጠይቃችኋል። እሱን አግሪ ብላችሁ ታልፋላችሁ ማለት ነው። አይ አግሪ ትላላችሁ። ከዛም ፐርሚሽን ይጠይቃችኋል። አለው ትሉታላችሁ። ከዛም የምትፈልጓቸውን ገደብ እንዲኖራቸው የምትፈልጓቸውን አፕሊኬሽኖችን ኦን ታደርጋላችሁ ማለት ነው። እኔ ለጊዜው እሱ ያደረገልኝን ኦኬ ብዬ አልፈዋለሁ ማለት ነው። ስለዚህ ልክ እንደጀመራችሁት እንደዚህ ይመጣላችኋል ማለት ነው አፕሊኬሽኑ። የዚህ አፕሊኬሽን ዋና አላማው የሆነ አፕሊኬሽን ስትጠቀሙ የዛን አፕሊኬሽን የሆነ ያክል ሰዓት ትሰጣላችሁ። ለምሳሌ 5 ደቂቃ ከሰጣችሁት ያንን አፕሊኬሽን ልክ ለ5 ደቂቃ ከተጠቀማችሁ በኋላ እንደዚህ አይነት አኒሜሽኖችን የፈልጋችሁትን ነገር እናንተ ማስገባት ትችላላችሁ። ሰልፊ ካሜራ እንደምታዩት ኦን እንዲያደርግ ማድረግ ትችላላችሁ። እዚህ ጋር ደግሞ ቪዲዮዎችን ራሳችሁ ሪኮርድ አድርጋችሁ ማስገባት ትችላላችሁ። ከጋለሪ ውስጥም ወደዚህ አፕሊኬሽን ማስገባት ትችላላችሁ ማለት ነው። ስለዚህ እንደዛ ካደረጋችሁ በኋላ በዚህ መልኩ እዛ አፕሊኬሽን ላይ ይመጣል ማለት ነው። ስለዚህ እንሞክራለን ማለት ነው። እዚህ ጋር ሴቲንግ ፎር ኢች አፕስ ሚለውን እነካዋለን ማለት ነው። ከዛም ትንሽ ሰርች አድርጉ እንደዚህ ያመጣላችኋል። ስለዚህ አሁን የሆነን አፕሊኬሽን እንከፍታለን ማለት ነው። ማለትም እናስተካክላለን ሰዓቱን፣ ያንን አፕሊኬሽን ምን ያክል ሰዓት መጠቀም እንደምንፈልግ ኦን እናደርጋለን ማለት ነው። ለምሳሌ እኔ እዚህ ጋር ፕሌይ ስቶርን ኦን አድርጌ ላሳያችሁ። ፕሌይ ስቶር ኦፍ ነው እንበልና ኦን እናደርጓለን። ከዛም ፕሌይ ስቶርን ለምን ያክል ሰዓት እንጠቀማለን የሚለውን እናስተካክላለን ማለት ነው። እንደምታዩት እዚህ ጋር ፕሌይ ስቶርን ትሪገር አፍተር የሚለውን እነካዋለን ማለት ነው። እሱን አንዴ ስነካ ደቂቃ እንድናስተካክል ይጠይቀናል። ስለዚህ እኔ ብዙም ስለማልፈልግ 5 ደቂቃ አድርጓለሁ። እናንተ ግን የፈለጋችሁት ያክል እዚህ ከተዘረዘሩት ማድረግ ትችላላችሁ። እኔ ግን 5 ደቂቃ ነው መጠቀም ፈልገው። ስለዚህ 5 ደቂቃ ላይ አድርጌ ኦኬ ሏለሁ ማለት ነው። ከዛም ፐር ዴይ ነው ወይስ ፐር አወር የሚለውን ፐር አወር አድርጓለሁ ማለት ነው። ከዛም እንውጣለን። ስለዚህ ይህንን አፕሊኬሽን ፕሌይ ስቶርን አሁን ኦን አድርገናል። ፕሌይ ስቶርን ልክ ስጠቀም ምን አይነት ኖቲፊኬሽን እንዲልክልኝ ነው እንፈልገው? ያ 5 ደቂቃ ልክ እንደሞላ ሰልፊ እንዲያበራ ወይስ ያስገባችሁትን ቪዲዮ እንዲያሳያችሁ ወይስ ራሱ ያለውን አኒሜሽን አኒሜትድ የሆኑ ጊፎችን እንዲያሳያችሁ የምትፈልጉትን ኦን ታደርጋላችሁ ማለት ነው። እኔ አኒሜትድ የሆኑ ጊፎችን እንዲያሳየኝ ኦን አድርጋለሁ ማለት ነው። በዚህ መልክ እንዲመጣልኝ ነው ማለት ነው እንፈልገው። ከዛም እዚህ ጋር ከለሮችን ማስተካከል ትችላላችሁ። እሱን አስተካክዬ እወጣለሁ ማለት ነው። ሶ አስተካክዬ ጨርሻለሁ። ወደ ፕሌይ ስቶር እገባለሁ ማለት ነው። ፕሌይ ስቶርን አሁን ከፍቻለሁ። ልክ ከ5 ደቂቃ በኋላ ኖቲፊኬሽን ይልክልኛል ማለት ነው። እንደምታዩት ልክ ደቂቃው ከሞላ በኋላ እንደዚህ አይነት ጂፎችን ይልክላችኋል ማለት ነው። እኔ ጂፍ ስላደረግኩት እንጂ እናንተ የፈለጋችሁትን ቪዲዮ ከጋለሪ ውስጥ አስገብታችሁም ሊሆን ይችላል። ደግሞ ሰልፊ ካሜራ ላይም አድርጎ ያመጣላችኋል ማለት ነው። በእንደዚህ መልኩ ኖቲፊኬሽን እንደምታዩት አፕሊኬሽኑ በጣም ብዙም የቆየ አፕሊኬሽን አይደለም፣ አዲስ ነው። 5K ዳውንሎድ ብቻ ነው ያለው። ግን በ5K ዳውንሎድ ራሱ 64 ሪቪው 4.4 ያገኘ ምርጥ አፕሊኬሽን ነው ማለት ነው። አፕሊኬሽኑ አውርዳችሁ ሞክሩት፣ እንደምትወዱት አልጠራጠርም። የዛሬው ቪዲዮን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።